nya kal honk be hi we te pawtawa. ሰላም ባርኒ ነኝ። የዛሬው ሪአክሽን ቪዲዮ ደግሞ ይሄንን ይመስላል። አብረን እንየው። እንዳብቸው አራት አራት የሆነ ጊዜ ውሻው ምንድነው ያረገሽ? ሆዴ ጥሩ ነክሶኝ ነበር። እዚህ ወርሽ ለቁጭ ብሎ ማን ያባረረው ውሻው? አቡይና ንሽ አባሮ ጣፋ ውሻው? አዎ ምንሽ ነው? እዚህ ጋር ስሞሽ ነው ነክሶሽ ነው? የለም እኮ ምልክቱ። እንዴት ነበር የሮጥሽው? ባይገኘው እንዴት መናው እነዚህ ልጆች ሊያስገድሉት ነው ይህን ሰውዬ። አስለቀሳት። አዳምጪ፣ ዛሬ ነው እድልሽ። ሂጅና አናግሪው። ያልገባሽ ነገር እኔ አልችልም ማውራት፣ ወንድ ልጅ ማውራት አልችልም። እኔ እፈራለሁ፣ በቃ ድምጽ ይዘጋል። አልችልም። እባክሽ አትከብሽ። ይሁን እንዴት ነህ? አንዴ ከመግባባቱ የሚበልጥ ላንጉጅ ነው። በባው እናት ልቤ እኮ ነው የምትለው። እናት ግርመናይ ናይ በናት በናት እንዴ I don't believe it. እስኪ ዛሬ ደግሞ አንድ የመርሳት በሽታ ያለበት ሰው ማስታወቂያ ሲሰራና ያለ ጤና ይስጥልኝ። ከድካም መጥተው አረፍ ለማለት ሲሞክሩ የሚተኙበት ፍራሽ አልስማማ ብለውታል? እንግዲያውስ መፍትሄው እኛ ጋር አለ። ዶት ፔንስል ለአያያዝና ለአጣጣፍ አመቺ ሲሆን፣ ከእርሶ ብቻ የሚጠበቀው አንድ ጊዜ ግምት ሲያደርጉት እርካታን የሚሰጥ በርገር ነው። አዎ፣ አቅራቢያው ካለ ሱቅ ጎራ በሉና ዳንጎቴ ሲሚንቶ ብለው ይጠይቁ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ብርሃን ባንክ። አረ አንተ ሰውዬ፣ ይሄ የጁስ ማስታወቂያ ነው? የምን ማስታወቂያ? የሰሞኑን ሞቲቬሽናል ስፒከሮች ይመቹኛል በጣም ማለት ነው። እንዴ የሆነ ካፕቸር ነው የሚያደርጉት ያንን ያለውን ነገር ማለት ነው። እስኪ እኔ ወይ ሰኛ ካል ሆንክ በህይወት ለውጠዋ ለውጠው ብሮ። አሁን ባለህበት ቦታ ደስታ ካልተሰማ፣ አሁን ባለህ ነገር ካልኮራ፣ በህይወት ትርጉም ከጠፋ ምን ትጠብቃለህ? ለውጠው ብሮ። የሚለወጥ ነው ህይወት። እኔ አንተም ብሆን ደስ ካላለኝ፣ በባንክ አካውንቴ ካፈርኩኝ፣ ለራሴ ትርጉም ከሌለ ጓደኛዬን ለውጣለሁ። ሞቲቬሽናል ስፒከር እንደዚህ ከሆነማ እኛ የምንችልበታለን። ቆይ ደስተኛ ካልሆንክ በህይወትሽ ለውጪዋ። ኦ ማይ ጋድ ብሮ አላችሁ። ይቅርታ የእሱን የራሱን ነገር ደገምኩት አይደለም። ሶሪ። ደህና ዋሉ። ቪዲዮ የዛሬ ይህንን ይመስል ነበረ። ሰብስክራይብ አድርጉ። ሰብስክራይብ እና ላይክ። ስልኬ ሊሰበር ነበረ። ለውጠው። ቻው።